بالباساتنا جرقا جرق انديوم بفاشن زرف لاي بسفات يسارا يميكنو يا بحر دار انفرسطي لاغراتشن يا مجمري هونون انا كسابات متو حمسا سووش بلا يميستنا كدون يفاشن اداراشون اسمر رقال በወቅቱም ለስረኛ ጊዜ በዩኒቨርሲቲው ስር በሚገኘው የቴክስታይል ኢንስቲትዩት የፋሽንና ዲዛይኒንግ ተማሪዎች የተሰሩት ስራዎች ለይታ በቅተዋል። ተከታዩ የአቤል አበበ መሰናዶ ተጨማሪ መረጃ ያቀብለናል። ወደዛው እንለፍ። በየአመቱ ተማሪዎቻችን ናቸው ፋሽኑን በጣም በመገርም ሁኔታ ፋሽን ዲዛይነሮችም ሞዴል ሆነውንም ሰሩት ናቸው ያ መምራን ስልጣና ይሰጣሉ እገዛ ያደርጋሉና ያ ከአመት አመት የተማሪዎች የፈጠራ ሁኔታ በጣም እየጨመረ ነው እየመጣ ያለው ከጀመረን እንደዚህ አይነት ፕሮግራም ከ8 አመት በላይ ሆኖናል ባሁኑ ፋሽን ሾው ላይ የተሳተፉት የሰርጅር ተማሪዎቻችን ናቸው የተመራቂ ተማሪዎች ደግሞ ወደፊት የምናሳትፍ ይሆናል ተማሪዎቹ ያዘጋጁት ወደ 40 የሚጠጉ ናቸው ሞዴሎች ደግሞ 70 ሞዴሎች ተማሪዎች ናቸው እነሱንም ለሁለት ወር ሶስት ወር የሚያህል ስልጣና አድርገን ፕሮግራም ስኬጁል አድርገን ነው ያዘጋጀነው ማለት ነው የፋሽን ሾው ማሳያ በጣም ዓለም አቀፍ ደረጃውን የጠበቀ ተሰርቶ የፋሽን ሾው የምታይበት ነው ይሄም ደግሞ አገሪቱ በዚህ በፋሽን ሾው የደረሰችበትን ደረጃ የሚያሳይ ስለሆነ በዘርፉ ብዙ እድገቶችን ይዞ የመጣ ኮንፈረንስ ነው ብለን እንወስደው እስከ 750 ያህል ሰዎችን አኮሞዴት ማድረግ ይችላል ብዙ ክፍሎች አሉት ልብስ መቀየሪያ ክፍል አለው ሜካፕ መሰሪያ ክፍል አለው ጋለሪዎች አሉት ውስጡን አክፎ የሚይዝ ጋለሪዎች አሉት ከዛ በተጨማሪ ደግሞ ለተለያዩ ኢቨንቶች እንዲመች ተደርጎ ነው አዳራሹ የተሰራው ሳውንድ ሲስተሙ የተሟላ ነው ላይቲንግ ሲስተሙ የተሟላ ነው ኢቭን ለዳይሬክተሮች ለካሜራማኖች ለዲጄ እንዲ መቀመጫ ሁላ ተዘጋጅቶ ነው የተሰራውና በጣም የተሟላ ዩሮፕ ስታንዳርድ ነው በጋራ በመስራት ተማሪዎቻችን ወደ ዓለም አቀፍ የፋሽን ገበያ መገውበት ሁኔታ ያመቻቸነው ማለት ነው በዚህም ደግሞ በቅርብ ውጤት እናገኛለን ብለን እናምናለን ዲዛይነሮች አሉን ከዛ በተጨማሪ ደግሞ ኢኖቬሽን ላይ የሚሰሩ ጋርመንት ኢንጂነሮች አሉ ሌዘር ኢንደስትሪም ላይ ስራ እየሰራን እንገኛለን እና ለኢንደስትሪው በጣም ጠቀሜታ ይኖረዋል ብዬ አስባለሁ ልክ እንደ ፓሪስ ጣሊያን ውስጥ እንደ ሚላኖ የመሳሰሉ የፋሽን ከተማዎች አሉና እንደዛ አይነት ነገሮችን እዚህም ለማምጣት እየሰራ ነው በቅርብ ደግሞ በዚህ አመት አንድ ፋሽን ዊክ ብለን በባህር ዳር ከተማ ውስጥ ለማዘጋጀት እንፈልጋለን በዛ ወጣቶችን እናነቃቃለን የፋሽን ኢንዱስትሪ በተለይ ባህሉ ወደ ዘመናዊነት ተሸጋግሮ ትልቅ በዘርፉ ያሉ ሰዎች ተጠቃሚ እንዲሆኑ የበኩላችን አስተዋጽኦ እናደርጋለን